በምስራቅ አፍሪካ ና የአፍሪካ ቀንድ ቀጠና ወጥ የሆነ የፍልሰት አስተዳደር ስርዓትና የህግ ማዕቀፍ እንዲኖር ሀገራቱ በትብብር መስራት እንደሚጠበቅባቸው ተገለጸ የምስራቅ አፍሪካ ሀገራት ቀጠናዊ የፍልሰት ጉዳዮች የሚኒስትሮች ፎረም በአዲስ አበባ መካሄድ ጀምረዋል በመርሃ ግብሩ ላይ ኢትዮጵያን ጨምሮ አስር የቀጠናው አባል ሀገራት የአለም አቀፍ የፍልሰት ድርጅት አይኦኤም የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ና የተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ተወካዮች እየተሳተፉ ይገኛሉ መድረኩ የቀጠናው አባል ሀገራት በሰራተኛና ና ፍልሰት አስተዳደር ዙሪያ ያላቸውን ትብብር ይበልጥ የሚያጠናክሩበት እንደሚሆን ተገልጿል የስራና ክህሎት ሚኒስትር ደታ አቶ ዳንኤል ተሬሳ በዚህ ወቅት እንዳሉት ኢትዮጵያ በቀጠናው ያለውን የፍልሰተኞች አስተዳደር እውን እንዲሆን ጥረት ስታደርግ ቆይታለች ላለፉት ሁለት አመታት 11 አባል ሀገራትን ያቀፈውን ቀጠናዊ የፍልሰት ጉዳዮች የሚኒስትሮች ፎረም ስትመራ መቆየቷንም አንስተዋል ይህም ኢትዮጵያ በቀጠናው የሚስተዋለውን አስቸጋሪ የፍልሰተኞች ምጣኔ ለመቆጣጠርና ለማስተዳደር የሚቻልበትን ልምድ ስታጋራ የቆየች መሆኑን አንስተዋል በቀጣይም ኢትዮጵያ እንደ አባል ሀገር በሚጠበቀው ልክ የቀጠናውን የፍልሰተኞች ተግዳሮት ለመቅረፍ የበኩሏን ድጋፍ እንደምታደርግ ገልጸዋል አባል ሀገራቱም በትብብር መንፈስ መስራት ይጠበቅባቸዋል ብለዋል የስራና ክህሎት ሚኒስቴር የኢንዱስትሪ ግንኙነት ስራ አስፈጻሚ ና የፎረሙ የኮሚቴ አባል ዶክተር አያሌው ተካልኝ በበኩላቸው በቀጠናው ኢትዮጵያ ሰፊ የፍልሰተኞች ቁጥር የምታስተናግድ መሆኗን አንስተዋል ኢትዮጵያ ባለፉት ሁለት አመታት የተሻለ የፍልሰት አስተዳደር እንዲፈጠር የፍልሰተኞችና የስደተኞችን መብት ና መሰል ተግባራት ላይ ስትሰራ የቆየችባቸው ተግባራት ሰፊ መሆኑን አንስተዋል በቀጣይም በምስራቅ አፍሪካና የአፍሪካ ቀንድ ቀጠና ወጥ የሆነ የፍልሰት አስተዳደር ስርዓትና የህግ ማዕቀፍ እንዲኖር ሀገራቱ በትብብር መስራት እንደሚጠበቅባቸው ገልጸዋል አለም አቀፍ የፍልሰተኞች ድርጅት የኢትዮጵያ ተወካይ አቢባቶ ዋ ውሳኔ በበኩላቸው የፍልሰተኞች ጉዳይ ለቀጠናው ከፍተኛ ስጋት እየሆነ መምጣቱን አንስተዋል በዚህም በዘርፉ ከቀጠናው የሚጠበቀውን ውጤት ለማግኘት አለም አቀፍ የፍልሰተኞች ድርጅት የበኩሉን ድጋፍ እንደሚያደርግ አስታውቀዋል ከዛሬ ጀምሮ ለአራት ቀናት በሚዘልቀው መድረክ ኢትዮጵያን ጨምሮ የሶማሊያ የሱዳን የደቡብ ሱዳን የኡጋንዳ የሩዋንዳ የታንዛኒያ የኤርትራ የኤርትራና የጅቡቲ ተወካዮች እየተሳተፉ ነው